የምስራች ባህሪያው በቅዱስ ጳውሎስ ስም ቤተ ክርስቲያን በሰሜን አሜሪካ ሊተከል ነው ማህቶተ ቤተ ክርስቲያን ሐዋርያው ቅዱስ ጳውሎስ ሳውል የነበረው ስሙ ተቀይሮ በደማስቆ የመብረግ ጥሪ ተጠርቶ እስከ ሮም በ67 ዓ ም በቄሳር ዘመን አንገቱን ለሰይፍ የሰጠ ታላቅ ሐዋርያ ሐዋርያው ቅዱስ ጳውሎስ እስከ ሦስተኛው ሰማይ የተነጠቀ ጥቃ የተባለ ራሱን ግን ጭንጋፍ ነኝ ያለ 14 መልእክታትን የጻፈ አማላጃችን ቅዱስ ጳውሎስ በእርሱ ስም በእንግሊዘኛ ቋንቋ ትውልዱ እንዲረዳ ትውልደ ኢትዮጵያውያን በአሜሪካን ሀገር የተወለዱ በአሜሪካን ሀገር ያደጉ ቋንቋውን የዘነጉ በቋንቋቸው ተምረው ድቁናን ክነትን እንዲያገኙ ዶግማውን ቀኖናውን ቶፊቱን ስርዓት ክርስቲያኑን እንዲፈጽሙ በእንግሊዘኛ ቋንቋ በቅዱስ ጳውሎስ ስም ቤተ ክርስቲያን ሊቋቋም ነው የቋንቋ አስፈላጊነት በተለይ በአሁን ሰዓት ዘመኑን ልንዋጅ ያስፈልጋል ሊቃሐዋርያት ቅዱስ ጴጥሮስ በአንድ ስብከቱ 3000 ቀጥሎ 8ሺህ ነፍሳትን ያተረፈው በቋንቋቸው ስለሰበከ ነው ስለዚህ ሰዎች በሚሰሙበት ቋንቋ ሲማሩ ሕይወታቸው ሊለወጥ ይገባልና በተለይ በበአድ ሀገር ያሉ በተለያየ ጥሩ ባልሆኑ ነገሮች ተወስደውብናል ልጆቻችን በጌም እያደጉ ነው ትምህርት ቤት ሲሄዱ የሚሰሙት በሚውሉበት ቦታ የሚያደርጉት ነገር ሁሉ እጅግ ጥሩ ያልሆነ ነው ስለዚህ በቋንቋቸው ብናስተምራቸው በቋንቋቸው እንዲረዱ ብናደርግ እግዚአብሔርን ይፈራሉ ንስሐም ይገባሉ ይህ የተጀመረው ቅዱስ ዓላማ ከግብ እንዲደርስ ሁላችንም ልንረባረብ ልናግዛቸው ይገባል በተለይ በዚህ ስራ ላይ እየተጉ ያሉት መምህራችን ቀሲስ አባይ ታላቅ ተጋርሎ እያደረጉ ነው ከዚህም በፊት ሰኔ 5 ወይንም ጁን 12 አሜሪካን የገዳማት ታሪክን ላስመርቅ በመጣውበት ሰዓት በእኔ መርሃ ግብር ላይ በእንግሊዝኛ መዝሙር ሲዘምሩ ሲታይ እጅግ በጣም ያስደስት ነበር እንዲሁም በዲሲ ላይ በተለያዩ ቦታዎች ላይ ያቀርቡት የነበረው የዝማሬ እንቅስቃሴ ስለ ማህሌት ስለ ቅዱስ ያሬድ ያደርጉት የነበረ ጥናት ልብን የሚያሳርፍ ነው ስለዚህ እነዚህ መቀደስ የሚችሉ እነዚህ ማውደስ የሚችሉ እነዚህ ስርዓትን ሊፈጽሙ የሚችሉ ልጆችን የሰጠን አምላክ ስሙ የተመሰገነ የሆነና ሌሎችንም ማትረፍ ስላለብን ሌሎችንም ማዳን ስላለብን በእንግሊዘኛ ቋንቋ ብቻ አይደለም በተለያዩ ቋንቋዎች ማስተማር ግድ ስለሚልና የሚንችለውን ሁሉ ልናገዛቸው ስለሚገባ ይሄ የተጀመረው ዓላማ ከግብ እንዲደርስ ይሄ የተጀመረው ዓላማ እንዲሳካ ሁላችንም በገንዘባችን በሀሳባችን በጊዜያችን በእውቀታችን በጉልበታችን ከነርሱ ጎን ልንቆም ይገባል ይህንን በጎ ሀሳብ ያሰቡት ሊበረታቱና ሊመሰገኑ ይገባል ይሄ ቅን ሀሳብ ነው ይሄ መልካም ሀሳብ ነው ይሄ ትውልድን የመታደግ ትውልድን የማትረፍ የበጎነት ፍሬ ነውና በቋንቋቸው ማስተማር በቋንቋቸው ፍሬ እንዲያፈሩ ማድረግ በቋንቋቸው ስርዓት ቤተክርስቲያንን እንዲፈጽሙ ማድረግ ታላቅነት ነው ስለዚህ ሁላችም በዓለም ላይ ያለን በሙሉ አንድ ብቻ ሳይሆን በርካታ በቋንቋ ቤተክርስቲያን ሊኖር ስለሚገባ በቅዱስ ኦርቶዶክስ ተዋህዶ ቤተክርስቲያን ጥላ ስር በመሆን በቅዱስ ሲኖዶ ስር በመሆን ይህንን የተጀመረውን ቤተክርስቲያን የታሰበውን ቤተክርስቲያን ከገብ እንድናደርስ ለሁላችሁም ጥሬን አስተላልፋለሁ በውስጥ ያለ ቁጭት ነው ቤተክርስቲያን በተለያዩ ቋንቋዎች ማስተማር ግድ ይላታል በሀገር ውስጥም በውጭም ቋንቋዎች ማስተማር ግድ ይላታል በአንድ ወቅት አንድ አፍሪካዊ እናንተ ኦርቶዶክሳዊያን ለአፍሪካውያን መጥፋት ተጠያቂ ናችሁ ብሎናል በቋንቋ ማስተማር አለብን በተለያዩ በሀገር ውስጥም በአረብኛም በጀርመንኛም በፈረንሳይም ማስተማር ግድ ይለናል በርካታ ኢትዮጵያውያን የሚገኙበት በተለይ በሰሜን አሜሪካ በርካቶች የተወለዱበት ስፍራ ነውና ልጆቻችንን ለማትረፍ ግድ በእንግሊዘኛ ቋንቋ ማስተማሩ ስርዓትን መፈጸሙ ያስፈልጋልና ሁላችንም በምንችለው አቅም ሁሉ እንድንረባረብ አደራላለሁ በተለይ በሰሜን አሜሪካ ያሉት የዲሲና አካባቢው ሊቀጳጳፍ ብፁ አቡነ ፋንኤል ለወንጌል ቀና የሆኑ ለአገልጋይ ቀና የሆኑ አባት ናቸውና ይህንን ሐሳብም በበጎነት ፈቅደዋልና ከነዚህ ከኮሚቴዎች ጎን በመሆን ይሄ የተጀመረው ቅዱስ ሐሳብ ይሄ የተጀመረው ቅን ሐሳብ ከፍጻሜ እንዲደርስ በጸሎት እያሰብን በጸሎት እየተጋን ቀጣይ ስራዎችን ምን እናግዝ በማለት እንድንረዳቸው አደራ እንላለን አዎ የምስራች በሐዋርያው በቅዱስ ጳውሎስ ስም ቅድስ ቤተ በሰሜን አሜሪካን ሊተከል ነው ይሄ ታላቅ ዜና ነው እንኳን አደረሳችሁ እንኳን ደስ አላችሁ